ብዙዎች ስለ ስፓርታከስ ያውቃሉ፣ ስለ ክሪክሰስም ሰምተዋል። ነገር ግን በሮም ታሪክ ውስጥ በአሸናፊነቱ ነፃነቱን የተቀዳጀ፣ ሞትን እየሳቀ የተቀበለ እና ሁለት ሰይፎችን እንደ ክንፍ የሚጠቀም አንድ ሰው አለ። እሱም ጋኒከስ ነው። እሱ እንደ ስፓርታከስ ፖለቲከኛ አልነበረም፣ እንደ ክሪክሰስም የክብር እብድ አልነበረም። ጋኒከስ የሚኖረው ለዛሬ ነው። የሚዋጋውም ለነፃነት ሳይሆን ለውጊያው ለራሱ ነበር። ዛሬ በቤኪቲዩ የዚህን የካፖ አምላክ እውነተኛ ታሪኮች እንመለከታለን። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ጋኒከስ የተወለደው በጋል ምድር ነው። ልክ እንደ ክሪክሰስ እሱም የኬልቲክ ዘር ነው። በታሪክ መዝገቦች ላይ ጋኒከስ ገና በልጅነቱ በውጊያ ጥበብ የተካነ እንደነበር ይነገራል። ሮማውያን ጋልን በወረሩበት ወቅት ጋኒከስ ወንድነቱ ገና ሳይጠነክር ነበር በሰንሰለት የታሰረው። ወደ ጣሊያን ሲመጣ ተራ ገበሬ እንዲሆን አልተፈለገም። በአይኖች ውስጥ ያለው እሳትና በጡንቻ ውስጥ ያለው ጥንካሬ አንድ ቦታ ብቻ እንደሚወስደው ግልጽ ነበር። ወደ ካፖዋ የግላዲያተሮች ማሰልጠኛ። በሌንቱለስ ባቲያተስ ቤት ውስጥ ጋኒከስ አፈታሪክ ሆነ። የእርሱ የውጊያ ስልት ዲማኬረስ ይባላል። ይህ ስልት ጋሻ ለመጠቀምን ይጠይቃል። በሁለት ሰይፍ ብቻ መከላከልም ማጥቃትም። ይህ ስልት የሚቻለው እንደ ጋኒከስ ላለ እጅግ ፈጣን ተዋጊ ብቻ ነበር። ጋኒከስ ከአሬና ውጪ ግን የወይንና የሴቶች አፍቃሪ ነበር። ነገ የሞት ከሆነ ዛሬ ለምን አልደሰትም የሚል መርህ ነበረው። ሮማውያን ይወዱታል። ባሪያ ቢሆንም የካፖዋ ከተማ ጣዖት ነበር። በመጨረሻም ማንም ለሚያገኘው የማይችለውን ስጦታ ከሮም ሴኔት አገኘ፣ ሩዲስ ወይም የእንጨት ሰይፍ። ይህ ማለት ከባርነት ነፃ መውጣት ማለት ነው። ጋኒከስ ነፃ ወጣ። ነገር ግን ነፃነቱ ጣዕም አጣ። ጓደኞቹ ክሪክሰስና አይኖማስ አሁንም በሰንሰለት ናቸው። ስፓርታከስ አመጹን ሲጀምር ጋኒከስ መጀመሪያ ላይ አልተቀላቀለም፣ ምክንያቱም ነፃ ሰው ስለነበር። ነገር ግን የሮም ግፍ ሲበዛና የወንድሞቹ ደም ሲፈስ ሲያይ ጋኒከስ ያንን ውድ ነፃነቱን ሰዋ። ነፃ ሆኖ ከመኖር ከወንድሞቹ ጋር በነፃነት መሞት ይሻላል ብሎ ወደ ጦር ሜዳ ተመለሰ። የእሱ መመለስ ለአማጽያኑ ትልቅ ብርታት ነበር። ጋኒከስ አሁን ባሪያ ሳይሆን ጄኔራል ሆነ። በ71 ዓመተ ዓለም የአማጽያኑ ጦር ተከፈለ። ጋኒከስና ካስተስ ወደ 12000 የሚጠጋ ጦር ይዘው ተገነጠሉ። የሮም ማርከስ ክራክሰስ ይህንን እድል አልተወውም። በታሪክ ባትል ኦፍ ካንቴና ተብሎ በሚጠራው ጦርነት ጋኒከስ ከሮም ግዙፍ ጦር ጋር ተጋጠመ። ጋኒከስ በዚያን ቀን እንደ አምላክ ነበር የተዋጋው። ሮማውያን በቁጥር ቢበልጡም የእርሱን ሁለት ሰይፎች መቋቋም አልቻሉም። ነገር ግን መጨረሻው ደረሰ። ጦሩ ተከበበ። ካስተስ ወደቀ። ጋኒከስ ግን እስከ መጨረሻው ቆመ። ሮማውያን ጋኒከስን አልገደሉትም፣ እንዲሰቃይ ፈለጉ። ከ6000 ጓደኞቹ ጋር በአፒያዌ መንገድ ላይ ተሰቀለ። ነገር ግን
በታሪክ እንደሚነገረው ጋኒከስ በመስቀል ላይ ሆኖ እንኳን ሮማውያን በንቀት ያያቸው ነበር። እርሱ በመስቀል ላይ ሆኖም ነፃ ሰው ነበር። ጋኒከስ የሞተው ተሸንፎ አይደለም። ጋኒከስ የሞተው ለወንድሞቹ ፍቅር ሲል ነው። እሱ ግላዲያተር ብቻ አልነበረም። እሱ የነፃነት ትርጉም ነበር። ዛሬም ድረስ ስሙ ሲነሳ ሁለት ሰይፍ የያዘው የካፖ አምላክ ተብሎ ይታወሳል። ቤኪ ቲዩቦች፣ የጋኒከስ ታሪክ ምን ያስተምረናል? ነፃነት ማለት በሰንሰለት አለመታሰር ብቻ ነው ወይስ ለሌሎች መቆም? ሐሳባችሁን ኮሜንት ላይ ጻፉልን። ቪዲዮን ከወደዳችሁት ላይክ እና ሼር ማድረጋችሁን አትርሱ። በሚቀጥለው ስለ የትኛው ጀግና እንድሰራ ትፈልጋላችሁ? በቀጣይ እስከምንገናኝ ቸር ሰንብቱ።